የተደረጉት ጨዋታዎች አሉ በ ተለያዩ ዓለማችን ክፍሎች በተለይ በደቡብ አሜሪካ የ2022 የካታር ዓለማንጫ የማጣሪያ ጨዋታዎች ተካሂደዋል። ብራዚል ቦሊቪያን አስተናግዳ ነበር በአሬና ኮሪንቲያንስ የተደረገ ጨዋታ ነው። ብራዚል 5-0 በሆነ ሰፊ ውጤት ነው ያሸነፈችው ቦሊቪያን። ማርኪኒዮስ በ16ኛው ደቂቃ ለብራዚልን ቀዳሚ ያደረገች ግብ አስቆጥሯል። እንደዚሁም ደግሞ ሮቤርቶ ፈርሚኖ በ30ኛውና በ49ኛው ደቂቃ ሁለት ጎሎችን ለብራዚል ማስቆጠር ችሏል። በ66ኛው ደቂቃ ደግሞ ጆዜ ካራስኮ በራሱ ላይ የቬንዙዌላ ተጫዋች የቦሊቪያ ተጫዋች በራሱ ላይ ግብ አስቆጥሮ ብራዚል 4ኛውን ጎል አግኝታለች። 5ኛው ጎል ደግሞ በፊሊፔ ኮቲኒዮ ነው የተቆጠረው። እንግዲህ ፊሊፔ ኮቲኒዮ ወደ ባርሰሎና በቅርቡ እንደተመለሰ ይታወቃል። ከባየርን ሙኒክ ጋር በርካታ ክብሮችን ካገኘ በኋላ በሮናልድ ኩማን ተፈላጊ ተጫዋች እንደሆነ እየታየ ነው የሚገኘው። ትናንትናም ለብራዚል ግብ ማስቆጠር ችሏል። ከዛ ውጪ ግን በሊቨርፑል ሮበርት ፈርሚኖም ትናንትና ሁለት ግቦችን አስቆጥሯል። ይሄም ተጫዋች በሊቨርፑል ቤት ባለፉት ጥቂት ጨዋታዎች ላይ ብቃቱ ወርዷል የሚሉ ሰዎች እየተሰሙ ነው የሚገኙት። ምክንያቱም ተጫዋቹ ጎሎችን ለማስቆጠር እየተቸገረ ነው የሚል ምክንያት ይቀርባል። ለማንኛውም ፈርሚኖ ያው ጎል ከማስቆጠሩ በላይ ለቡርኑ እንደ ቡድን ለየርገን ክሎፕ ቡድን በሚሰጠው ትልቅ አስተዋጽኦ ነው የሚመሰገነው። በተለይ እንደ ሳላህ እና ማኔ ያሉት ተጫዋቾች ግብ እንዲያስቆጥሩ እድሎችን በመፍጠር የቡርኑን የአጫውት መንገድም ከመጀመር አንጻር የሊቨርፑል ቁልፍ ተጫዋች ተደርጎ የሚታሰብ ተጫዋች ነው። ግን በቅርብ ጨዋታዎች ላይ ጎሎችን ለማስቆጠር እየተቸገረ ስለሆነ ብቃቱ ወርዷል የሚሉ ሰዎች ነበሩ። ትናንትና ግን ሁለት ግቦችን ማስቆጠር ችሏል ሮበርቶ ፈርሚኖ። ሌላኛው ጨዋታ በኮሎምቢያና በቬኔዙዌላ መካከል ባራንኩያ ላይ ተደርጓል። ኢስታዲዮ ሜትሮፖሊታኖ ስታዲየም ላይ የተደረገ ጨዋታ ነው። የካርሎስ ኬሮጅ ቡድን ኮሎምቢያ ቬኔዙዌላን 3-0 አሸንፋለች። ዱቫን ዛፓታ በ16ኛው ደቂቃ የመጀመሪያውን ጎል አስቆጥሯል። ሉዊስ ሞሬል ደግሞ በ26ኛው እና በ45ኛው ደቂቃ ላይ ሁለት ጎሎችን አስቆጥሮ ኮሎምቢያ የዓለም ዋንጫ የማጣሪያ የመጀመሪያ ጨዋታዋን በድል እንድታጠናቀቅ ማገዝ ችሏል። እንግዲህ ሶስቱን ጎሎች ያስቆጠሩ ተጫዋቾች ሁለቱም የአታላንታ ተጫዋቾች ናቸው። አታላንታ በጂያን ፔሮ ጋስፔሪን የሚሰለጥን የጣሊያን ሴሪያ ተፎካካሪ ቡድን ነው። ትናንትና እንግዲህ ለኮሎምቢያ ሶስቱን ጎሎች ያስገኙት የአታላንታ ተጫዋቾች ናቸው ማለት ነው። ስለዚህ የብራዚል ላቲን አሜሪካ ዓለም ዋንጫ ማጣሪያ ጨዋታዎች ዛሬ ለሊት ላይ ተከናወኑት ሁለቱ መርሃ ግብሮች እነዚህ ናቸው ማለት ነው። ሌሎች በርካታ ከትላንትና ወዲያ በነገራችን ላይ ለሊት ላይ ሌሎች የዓለም ዋንጫ ማጣሪያ ጨዋታዎች በደቡብ አሜሪካ ተካሂደዋል። አርጀንቲና ኢኳዶርን 1-0 ያሸነፈችበት ውጤት ይጠቀሳል። በሊዮኔል ሜሲ የፍጹም ቅጣት ምት ግብ ነው አርጀንቲና ያሸነፈችው። ዩራጓይም ቺሌን አሸንፋለች 2-1። ፓራጓይ ደግሞ ፔሩን ገጥማ 2-2 የተጠናቀቀ ጨዋታ ነው። ሌሎቹ ዜናዎቻችን የዩኤፋ ኔሽንስ ሊግ ጨዋታዎች ናቸው። ዛሬ የዩኤፋ ኔሽንስ ሊግ ጨዋታዎች ቀጥለው ይደረጋሉ። በተለይ ስፔን ከስዊዘርላንድ በኢስታዲዮ አልፍሬዶ ዲ ስቲፋኖ ማድሪድ ከተማ ውስጥ የሚያደርጉት ጨዋታ ይጠበቃል። የሉዊስ ኤንሪኬ ቡድን ስፔን ዛሬ ምሽት 3:45 ነው ይህንን ጨዋታ የሚያከናውነው። ዛሬ ከስዊዘርላንድ ጋር ከባድ ጨዋታ እንደሚያደርጉ ይጠበቃል። ዩክሬንና ጀርመን እንደዚሁ የሚያደርጉት ጨዋታ ይጠበቃል። ይህን ጨዋታ 3:45 ላይ ምሽት ይደረጋል። ጀርመን በቀደም በወዳጅነት ጨዋታ ከቱርክ ጋር 3-3 ተለያይታለች እና የዮአኪም ላቭ ቡድን ወቅታዊ ብቃቱ ጥሩ አይደለም እየተባለ ነው የሚገኘው። የሼፍቼንኮ ቡድንም ለነገሩ በቀደም በፈረንሳይ 7 ጎል ተቆጥሮበት ተሸንፏልና ዩክሬንም ጥሩ ብቃት ላይ አይደለም ተገኘው። ለማንኛውም ዛሬ ከጀርመን ጋር የዩኤፋ ኔሽንስ ሊግ ጨዋታቸውን ያከናውናሉ። ሌሎች መርሃ ግብሮች አሉ። ሉክሰምበርግ ከቆጵሮስ፣ ሞንቴኔግሮ ከአዘርባጃን፣ ፋሮ አይስላንድስ ከላቲቪያ፣ ሊሽተንስታይን ከጂብራልታር እና አንዶራ ከማልታ ዛሬ የሚደረጉ ሌሎች የዩኤፋ ኔሽንስ ሊግ ጨዋታዎች ናቸው። ነገ የሚከናወኑት መርሃ ግብሮች ለመጠቆም ካዛክስታን ከአልቤኒያ ጋር ይጫወታሉ፣ አየርላንድ ከዌልስ፣ ሊቱዌኒያ ከቤላሩስ፣ ቦስኒያ ሄርዘጎቪኒያ ከኔዘርላንድስ ይጫወታሉ። ይሄኛው ጨዋታ በተለይ ኔዘርላንድስ በጣም ወሳኝ ነው። ኔዘርላንድስ በቀደም በሜክሲኮ ተሸንፋለች በሜዳዋ በወዳጅነት ጨዋታ ማለት ነው። በቅርቡ አሰልጣኝ ሮናልድ ኩማን ወደ ባርሰሎና ማቅናቱን ተከትሎ ኔዘርላንድስ የቀድሞ ኮከቧን ፍራንክ ደቦርን የቡድኑ አሰልጣኝ አድርጋ ቀጥራለች። ፍራንክ ደቦር ግን በመጀመሪያ ጨዋታው ተሸንፏል። ከዚህ ቀደም በተለያዩ ክለቦች ያልተሳካ ጊዜን ያሳለፈ አሰልጣኝ ነው ፍራንክ ደቦር። በኔዘርላንድስም የመጀመሪያ ጨዋታውን በሜክሲኮ ተሸንፏልና ነገ ደግሞ ከቦስኒያ ሄርዘጎቪኒያ ጋር የሚያደርገው ጨዋታ
ከባድ መርሃ ግብር ይሆናል ተብሎ ይጠበቃል። እንግሊዝና ቤልጅየም የሚያደርጉት ጨዋታ በጉጉት የሚጠበቀው የነገው መርሃ ግብር ነው። በዌምብሌን የሚደረገው ይሄ ጨዋታ የጋሬ ሳውዝጌት ቡድን በጣም ጥሩ ስብስብ እንደሆነ ተመልክተናል። በቀደም ዌልስን ሲያሸንፉ ሌሎች ከዚህ ቀደም ማያሰልፋቸው ተጫዋቾች ተጠቅሞ በቀላሉ አሸንፏል 3-0። ቤልጅየም ደግሞ ከአትላንት ናውዲያ ከኮትዲቯር ጋር በወዳጅነት ጨዋታ 1-1 የተለያየችው። ስለዚህ ነገ ዌምብሌ ላይ በጣም ትልቅ መርሃ ግብርን ያከናውናሉ እንግሊዝና ቤልጅየም። ክሮኤሽያ ከስዊድን፣ ኖርዌይ ከሮሜኒያ፣ ፊንላንድ ከቡልጋሪያ፣ አርሜኒያ ከጆርጂያ፣ ኢስቶኒያ ከሰሜን መቄዶኒያ፣ ፖላንድ ከጣሊያን ይሄኛውም በጣም የሚጠበቅ መርሃ ግብር ነው። ፖላንድና ጣሊያን የሚያከናውኑ ጨዋታ ጣሊያን ያው ሮቤርቶ ማንቺኒ ከቀጠረች በኋላ በጣም በጥሩ መነቃቃት ላይ የሚገኘው ቤላይ ቡኑ በጣም ብዙ ወጣት ተጫዋቾችን በስብስብ ውስጥ ተካተው ጥሩ ብቃት እያሳዩ ነው የሚገኙት። ነገ ከፖላንድ ጋር የምታደርገው ጨዋታ ጣሊያን ይጣበቃል። አይስላንድ ከዴንማርክ ይጫወታሉ። ፈረንሳይ ከፖርቱጋል ይጫወታሉ። ይሄኛው ጨዋታ በሴንዴኒስ ስታድ ደ ፍራንስ ነው የሚደረገው። ነገ ፈረንሳይ ያው የዓለም ሻምፒዮን ናት፣ የ2018ቱን ዓለም ዋንጫ አሸንፋለች። የዲዲዬ ዴሻንስ ቡድን በጣም ብዙ አስደናቂ ኮከቦች ያሉት ስብስብ አለው። በጣም በትልልቅ ክለቦች የሚጫወቱ ትልልቅ ተጫዋቾች አሉ በስብስብ ውስጥ። በፖርቱጋል በኩልም ፈርናንዶ ሳንቶስ እንደ ክርስቲያኖ ሮናልዶ ያሉ ኮከቦችን በቡድን ውስጥ አካቷል። ስለዚህ ነገ በጣም ትልቅ መርሃ ግብር ነው በስታድ ፍራንስ የሚደረገው። ከዛ ውስጥ ማሪ ግን ያው ሮናልዶ አሁንም ተጨማሪ ጎሎችን ለማስቆጠር ይጣበቃል። የአሊዳይን የቤሪያ ቡድን ውስጥ ላይ በማስቆጠር ብዙ ጎሎችን በማስቆጠር ሪከርዱ ለመስበር ወይንም ለመጋራት ጥረት እያደረገ ነው የሚገኘው ሮናልዶ። በቀደም ካስፔን ጋር 0-0 ሲለያዩ ሮናልዶ 90 ደቂቃውን ተጫውቷል፣ ግን ግብ ማስቆጠር አልቻለም፣ አልተሳካለትም። በነገው ጨዋታ ላይ እንግዲህ ሌላ ተስፋ ይኖረዋል ማለት ነው። ሰሜን አይርላንድ ከኦስትሪያ፣ እስራኤል ከቼክ ሪፐብሊክ፣ ስኮትላንድ ከስሎቫኪያ፣ ሩሲያ ከቱርክ፣ ሰርቢያ ከሃንጋሪ፣ ግሪክ ከሞልዶቫ እና ኮሶቮ ከስሎቬኒያ ነገ የሚደረጉ ሌሎች የዩኤፋ ኔሽንስ ሊግ ጨዋታ መርሃ ግብሮች ናቸው ማለት ነው። መርሃ ግብሮቹን በዚህ እናጠናቀና ትናንትና የእንግሊዝ ፕሪሚየር ሊግ የመስከረም ወር ኮከብ ተጫዋች አሰልጣኝና ምርጥ ጎል ሽልማት ይፋ ተደርጓል። በዚህም የኤቨርተኑ አጥቂ ዶሚኒክ ካልቨርት ሌዊን የእንግሊዝ ፕሪሚየር ሊግ የመስከረም ወር ኮከብ ተጫዋች ሆኖ ተመርጧል። ይሄ ወጣት የአጥቂ መስመር ተጫዋች በጣም አሪፍ አጀማመር አድርጓል ዘንድሮ በካርሊቶ ስር። በአጠቃላይ 10 ጨዋታዎችን አድርጓል። ለእንግሊዝ ብሔራዊ ቡድን አንድ ጨዋታ ከትናንትና ወዲያ አድርጎ ግብ አስቆጥሯል። ለኤቨርተን ደግሞ 9 ጎሎችን አስቆጥሯል፣ 2 ሃትሪክ ሰርቷል። በጣም አሪፍ ብቃት ላይ የሚገኝ ተጫዋች ነው። ለብሔራዊ ቡድንም ለመጀመሪያ ጊዜ ተጠርቶ ነው እንግዲህ በቀደም ዕለት ዌልስ ላይ ግብ ማስቆጠር የቻለው ዶሚኒክ ካልቨርት ሌዊን እንግዲህ የመስከረም ወር ኮከብ ተጫዋች ተብሎ ተመርጧል። አሰልጣኙ ካርሎ አንቼሎቲ ደግሞ የመስከረም ወር የእንግሊዝ ፕሪሚየር ሊግ ኮከብ አሰልጣኝ ተብሎ ተመርጧል። ካርሊቶ ወደ ፕሪሚየር ሊጉ ከመጡ በኋላ ዘንድሮ በጣም አስደናቂ ቡድን እያሳዩ ነው የሚገኙት። በኤቨርተን 4 ተጫዋቾችን አድርጎ በፕሪሚየር ሊጉ 4ቱንም አሸንፈዋል። 100% የማሸነፍ ጉዞ ላይ ናቸውና የርገን ክሎፕን፣ ብሬንዳን ሮጀርስን እንደዚሁም ደግሞ አስቶን ቪላውን አሰልጣኝ ዲን ስሚዝን በመብለጥ የወሩ ኮከብ አሰልጣኝ ተብሎ ተመርጠዋል። ከዛ በተጨማሪ የሌስተር ሲቲው ጄምስ ማዲሰን ማንቸስተር ሲቲን 5 ጎል አስቆጥሮ ባሸነፉበት ጨዋታ ላይ ከርቀት በጣም አስደናቂ ጎል አስቆጥሮ ነበረ። የመስከረም ወር ምርጥ ጎል ተብላ ተመርጣለታለች ማለት ነው።